Shabbat Shalom, Shabbat Shalom, Shabbat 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 Shalom, Shabbat Shalom, Shabbat Shalom, Shabbat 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 Shalom, Shabbat Shabbat, Shabbat Shabbat Shalom, Shabbat Shabbat.

እጅግ የተወደዳችሁ የኤልአል ኢንተርናሽናል የቴሌቪዥን ፕሮግራም ተከታታዮች ባለፉት ሶስት ሳምንታት አዶናይ ሮፌሃ ኤሎሂም ፈዋሺ ነው በሚል ከዘ ጸአት ምዕራፍ 15 ከቁጥር 25 ጀምሮ ያለውን እንደገና በመዝሙር 13 በቅንፍ ያለውንና ባለፈው ደግሞ እንደገና እነዚህን ክፍሎች እየደጋገምን እያየን በእናንተ ህይወት ውስጥ የፎስ ኃይል ለእናንተ ምን ያህል አስፈላጊ እንደሆነና በእምነት እንዴት መቀበል እንዳለብን ተነጋግረናል ጌታ ቢፈቅድ ወይ እንደገና እመለስበታለሁኝ ምክንያቱም ጌታ በልቤ የሞላው በዚሁ ትምህርት እንዲቀጥል ነው የሚፈልገው እና እሱን እናያለን ባለፈው ሳምንት የዳዊትን ህይወት አንስተን ጎልማሳነት ሽን እንደ ንስር ያድሳል እንደገና ደዎሽን ያስወግዳል ይፈውስሻል በምረቱ በምረቱና በቸርነቱ ይከልልሻል በሚል ከሀጢያት ከበሽታ እንደገና ደግሞ ከጥፋት እንዴት እንደሚያድነን ባለፈው ሳምንት አይተናል ዛሬ ጌታ ቢፈቅድ ደግሞ ወደ ኤርማያስ ምዕራፍ 30 ሂደን እናያለን እነሆ ጌታ አምላክ አይናችሁና ልባችሁን ጀሯችሁን በመንፈስ ቅዱስ አትሞ በአንድ ላይ አተኩራችሁን ቃል እንድሰሙ እግዚአብሔር ይርዳችሁ ሻሎም በኤርሜያስ ምዕራፍ 30 ከቁጥር 17 ጀምሮ ያለውን እስከ 22 አየዋለሁኝ እናየዋለን እንደዚህ ይላል እኔ ጤናህን እመልሳለሁ ቁስልህንም እፈውሳለሁ ይላል ኤሎሂም ማንም የማይሻት የተጣለች ጽዮን ብለው ጠርተውሻልና ኤሎሂም እንዲህ ይላል እኖ ያዕቆብን የያዕቆብን ድንኳን ምርኮ እመልሳለሁ ለማደሪያውም እራራለታለሁ ከተማይቱም በጉብታዋ ላይ ትሰራለች አዳራሹም እንደ ድሮው የሰው መኖሪያ ይሆናል ከእርሱም ዘንድ የምስጋናና የዘፋኞች ድምፅ ይወጣል እኔም አበዛቸዋለሁ አያንሱምም እኔም አከብራቸዋለሁ ታናሽም አይሆኑም ልጆቻቸውም እንደ ቀድሞ ይሆናሉ ማኅበራቸው በፊቴ ጸንቶ ይኖራል የሚያስጨንቋቸውንም ሁሉ እቀጣለሁ አለቃቸው ከእነርሱ ውስጥ ይሆናል ገዣቸውም ከመካከላቸው ይወጣል እኔ አቀርበዋለሁ እርሱም ይቀርባል ይስ ባይሆን ወደ እኔ ለመቅረብ የሚደፍር ማን ነው ይላል ኤሎሂም እናንተ ህዝብ ትሆኑኛላችሁ እኔም አምላክ እሆናችኋለሁ ሃሌሉያ ኤሎሄ አብርሃም ኤሎሄ ይስሐቅ ኤሎ አይቆብ ይህ የተስፋ ቃል ለእስራኤላውያን ብቻ አይደለም ለልጆች ለሚያምኑ ሁሉ የተሰጠ ነው ይህ የተስፋ ቃል ዛሬ በቤታቸው ባሉ ድምፅን በሚሰሙት ላይ እግዚአብሔር ሆይ በልባቸው ታትሞ የበሽታን ስራ እየነቃቀለ እንዲያወጣ ለጥያቄያቸው መልስ እንዲሆን እጸለ ያለሁኝ የቃል ፍች ያበራል ህፃናትን ጠቢባን ያደርጋል ተብሎ እንደተጻፈ የቃል ፍች ያብራላቸው እኔንም አግዘኝ ህዝብህን እንደ እንጨት ቃል እንደ እሳት አድርገ ህዝቡን አቀጣጥለው ይህ ድምፅ በመለኮታዊ ኃይል ዛሬ በልባቸው ውስጥ እንዲታተም እንዲቀመም ስራቸውን ሁሉ እንዲሰራ እጸለያለሁ አቤቱ ስራችን ሰርተሃልና ሰላምን ትሰጠናለህ እንደሚል በሸም ለጥያቄያቸው ለልባቸው ጩኸት ያንተ ስራ ዛሬ ይምጣላቸው በመስቀል ላይ የፈሰሰው ክቡር ደም በሕይወታቸው ይረጭ ጌታዬን ስላደረክ ካመሰግናሉ ሰይጣን ስማ በዚህ በእግዚአብሔር ቤተ መቅደስ ላይ ቦታ የለህምና ያለ አድራሻ የመጣ በሽታ ውጣ አሁን በሸሜሸዋ ውጣ ነቅለህ ውጣ በሸሜሸዋ ከነኮተት ከዘር ወደ ማንዘር የተላለፍ ቅር ግማን በአስማት በጥንቆላ በመተትና በድግምት አስረ የያስክ በሽታ በሸም ዛሬ ስራሃን አቃጠልኩት ዛሬ አለቃቸውን እቀጣለሁ እንዳለ ዛሬ የምትቀጣበት ቀን ነው በሸሜሾ አለቀውጣ ህዝቡ የመንፈስ ቅዱስ ማደሪያ የጤና ማደሪያ እንጂ የበሽታ አይደለም የመርገም አይደለም በሸሜሾ አስራን ሁሉ አፈረስኩት ጌታ ይህን ስላደረግ አመሰግናለሁ በቃል ተናገረን አስተምረን ድምፅን አሰማን ንወድሃለን ጌታ በየቀኑ መና ስለምሰጠን በሸሜሹዋ አሜን ኤርምያሁ ማለት የስሙ ትርጉም ኤሎሂም ከፍይበል ማለት ነው ሌሉያ ኤርምያስ በተነሳበት ጊዜ ባቢሎናውያን እስራኤልን ለማስጨነቅ ጉዞ እና ባቢሎናውያን እስራኤልን እየማረኩ የሚወስድበት ጊዜ ነበር ኤሎሂም ከፍ ይበል የሚያስብል አልነበረም ወቅቱ ምክንያቱም ጠላት የተስፋውን ምድር ወርሶ ቤተ መቅደሱን አቃጥሎ ህዝቡን ገሎ ወጣቶች እንደነ ዳንኤል አይነቱ እንደነ ሲራቅ ሚሳቅና አብደናጎም ያሉትን እንደነ ነህሚያ እዝራ ያሉትን ሀያላን ሊሆኑ የሚችሉትን የካህናት ልጆችን እነሱን ሁሉ ማርኮ የወሰደበት ጊዜ ስለነበረ ኤርሜያሁ ኤሎሂም ከፊበል ለማለት የሚያስችል አልነበረም ወገኖቼ የተስፋ ቃል ያለው ሁኔታዎችን አይቶ ጌታን አይወስነውም ኤርማያስ ጌታ የተለየ መገለጥ ገና በህፃንነቱ አናቶን ከምትባል ትንሽ ከተማ ውስጥ በህፃንነቱ የአባቱን የክህነት ስራ እንዲሰራ በመረጠው ጊዜ አንድ ያደረገው ነገር ቢኖር አካባቢውን ሳይመለከት ሰማያዊውን የሆነ ድምፅ እየሰማ ለህዝቡ መመሪያ መስጠት ነበር ህዝቡ አልሰማውም ብዙ ተወገረ ብዙ ተደበደበ ብዙ ተገደለ እንዲሁም የእኛ ኢትዮጵያ በመልክ ከጉድጓድ አውጥቶ ሰው አደረገው አዳ ነው እንጂ ጠላትማ እንዲሁም በደረቅ ጉድጓድ ውስጥ ጥሎ ሊገለው ነበር ያለ ምግብ ኤሎሂም ለህዝቡ ይናገራል በየጊዜው መልእክት አለው ልብ በሉ ኤሎሂም ትልቅ ነው በእኔና በእናንተ አይምሮ አይወሰንም የኤሎሂምን ታላቅነት ለማወጅ አካባቢዎች እኔና እናንተን አይመሩንም ሁኔታዎች እኔና እናንተን ሊይዙን አይገባም ያደረገው ድንቅ ነዋ እሱ ብቻውን ትልቅ ነዋ እሱ ብቻውን አምላክ ነዋ እሱ ኤሎሂም ነው ስሙ ድንቅ መካር ሀያል አምላክ የዘላለም አምላክ የሰላም አለቃ ነው ስሙ ድንቅ ነው ስሙ ሀያል ነው ስሙ ፈዋሽ ነው ስሙ ታዳጊ ነው ስሙ አሸናፊ ነው ስለዚህ ያንን ስም ይዘን ነው የምንሄደው እንጂ እንደ ዳዊት በስም እንጓደዳለን ማለት አለብን ወገኖች ሁኔታዎችን አይተናን ወስ ስለዚህ ኤርሜያው ምን አለ ኤርሜያው ኤሎሂም ከፍ ይበል ዛሬ ባላችሁበት ሁኔታ ሁኔያችሁ ኤሎሂም ከፍ ይበል ማለት ትችላላችሁ እስቲ ከኔ ጋር ኤሎሂም ከፍ ይበል ወሉ ስቲ ኤሎሂም እሱ ከፍ ስል ሌላው በእግሩ በታች ነው ያለ በሽታ ከእግሩ በታች ነው ማንኛውም ነገር በእግሩ ይረገጣል እንዲሁም ዘዳግም ላይ ሲናገር መኖሪያ የዘላለም አምላክ ናቸው ይላል የዘላለም ክንዶች ካንተ በታች አሉ የዘላለም ክንዶች በበታችሁ ያለ ሰው ሁልጊዜ ኤሎሂም ከፍ ይበል ነው የሚለው ኤርሜያሁ ይራመም ይሮሜም ኤሎሂም ከፍ ይበል ነው የሚለው ስለዚህ ነው ኤርሜያስ በእንዲህ አይነት ጉስቁልና በነበረው ህዝብ መካከል ያው የሆነውን የሩም ድምፅ አመጣ ተስፋ ይዞ መጣ ተስፋ ለለላቹ ዛሬ ምስራች እነሆ ሻሎም ላለሁ ረፍት ነጻነት ፈውስ እላለሁኝ ዛሬ ቁጥር ምራፍ 30 ኤርሚያስ ቁጥር 30 ምራፍ 30 ቁጥር 17 ላይ ምን ይላል እኔ የመጀመሪያው ነገር እኔ እኔ ባሉስቲ ከኔ እኔ ኤሎሂም እኔ የፈጠርኩ እኔ የፈውስ ምንጭ እኔ መድኃኒት እኔ ማንንም እንዳትመለከቱ በሽታውን እንዳትመለከቱ ሰይጣንን እንዳትመለከቱ አካባቢ እንዳትመለከቱ ማንነታችሁንም እንዳትመለከቱ እኔ አኒ አዶናይ እኔ እኔ የሚል በማንነቱ በንጉስነቱ በሀያልነቱ በዘላለማዊነቱ በመለኮታዊ ክብሩ የተማመነ ራሱ ብቻ ነው እኔ ብቻዬን እሰራለሁ ነው የሚለው ያለምንም ረዳት ስለዚህ እኔ ነው የሚለው እግዚአብሔር እኔ ጤናህን እመልሳለሁ ተወስዷል ይመለሳል ተማርከሃል ነፃ ተወጣለ ተነጥቀሃል ይመለስልሃል እኔ ነኝ የምመልስልህ እኔው ነኝ ፈዋሽህ እኔው ነኝ አዳኝህ እኔ የሁሉ ምንጭ የህይወት ምንጭ ካንተ ዘንድ ነውና በብርሃን ብርሃንና ያለን ይላል ዳዊት እኔ የሚለው ጉልበት የሌለው ሀይል የሌለው ዝምሎ አይነት አምላክ አይደለም ሞትና ሞጊያውን ለዘላለም የመታ መቃብሩን ፈነቃቅሎ የተነሳ ሰባቱን ማህተም በጣጥሶ የተነሳ ይሁዳን በሳ አታልቅስ ከይሁዳ ነገድ የሆነ እርሱ መጽሐፉን ይከፍትዘን ዘንድ ይፈታዘን ተገብቶታል የታረደው በደሙ ከነገድና ከቋንቋ የዋጀን እርሱ እኔ ይላል ሐሌሉያ እኔ ጤናህን እመልሳለሁ ቁስልህን እፈውሳለሁ ቆስላል ስለሻለት የሥጋ ቁስል ብቻ ሳይሆን ሰዎች አቁስለውሻል ሁኔታዎች አቁስሎሃል የምሥራች የሚፈውስ ጌታ ዛሬ ደሙን ባአንተ ላይ ያንጠበጥባል ዘይት ያንጠበጥባል ዘይቱ ዛሬ ይፈውሰዋል ቁስልህን እሱ የዘይት ምንጭ ነው ሃሌሉያ እፈውሰሃለው ቁስልህን እፈውሰዋለው ይላል ኤሎሂም የሚናገረው ሰው አይደለም የሚናገረው ታይቶ የሚጠፋ ንጉሥ አይደለም ሀያላን የነበሩ ወድቀዋል ዛሬ ነገር ግን የሚሰማ አምላክ የሚረዳ አምላክ ነው የሚናገረው ምን አለ ይሄን የማደርገው ምን ስለተባለ ነው አለ ኤሎሂም ማንም የማይሻት የተጣለች ጽዮን ብለው ጠርተውሻልና ልብ በሉ ህዝብ የእግዚአብሔር ማንነት ያለበት ኦር ለጎይም ወይም ደግሞ ለአህዛብ ብርሃን እንዲሆን የተጠራ ዘር ነው ይህንን ህዝብ ለማጥፋት ያልተደረገ ጥረት የለም ሌላ ጊዜ ባለፈው በተከታታይ ባለፉት ፕሮግራም ሰባኛ አመቷን እስራኤል ስታከብር የነበረውን ፊልም በመጠኑ አሳይተናቸዋል ለወደፊቱ በሰፊው እንነጋገራለን ብዙ የእግዚአብሔር ዓላማ ያለበት ህዝብ ስለነበረ ባቢሎናውያን አሶራውያን እነ ግሪክ እነ ቱርክ አረቦች ፓለስጢናውያን እነ አሶራውያን ማንም ያልተረባረበ የለም እነ ሮማውያን እነ እንግሊዝ ሳይቀር በዘመናችን ያልተረባረበ ኃይለ ናዚ ጀርመኖች የመስቀል ጦርነት ከሮፕ እየተነሱ ይህንን ህዝብ ለመግደል ለመጨፍጨፍ ያልተነሳ ኃይል የለም እንዴት ይጠፋል ራይ ያለው ሰው እግዚአብሔር የቀባው ሰው እግዚአብሔር እንደ አይኑ ብሌን የሚያየው ሰው ህዝብ እንዴት ይጠፋል አይጠፋም እግዚአብሔር ካላጠፋ ሰው አያጠፋ ስለዚህ ልብ በሉ ምን ይላል ይህ የምፈውስሽ ጤናሽን የምመልስልሽ ኤሎሂም የማይፈልጋት የተጣለች ብለው ጠርተውሻልና ጠላት አላግጦብሻልና ባቢሎናውያን አላግጠውብሻልና እኔው እመጣለሁ ስለ የሚዋጋ ስለአንተ የሚሰራ የሚሰራ 24 ሰዓት የማይተኛ እስራኤልን የሚጠብቅ አይተኛም አያንቀላፋም ይላል እኖ እስራኤልን የሚጠብቅ አይተኛም አንተን የሚጠብቅ አይተኛም አያንቀላፋም ኤሎም እንዲህ ይላል እኖ የያዕቆብ ድንኳን ምርኮ እመልሳለሁ የተወሰደ ጤና ይመለስልሃል አንደኛ ነገር ነው የሚመልሰው? ከኔ ጋር በሉታ ኤሎሂም ከፍ ያለው ኤሎሂም ነው የሚመልሰው ያንተ ጉልበት ያንተ ኃይል ያንተ እውቀት ያንተ ጥበብ ያንተ ዘር አይደለም ኤሎሂም ብቻውን ይመልሰዋል ከዛ ሳ ምን ይላል ለማደሪያውም እራራለታለሁ ያዕቆብ የእስራኤል ምሳሌ ነው 12 ድንኳን ለማድርበት ደግሞ እራራለታለሁ ማደሪያው ዛሬ ቤተ መቅደሱ አይደለም ፈርሱ አልሱ በአንደኛ ቆረንቶስ ምዕራፍ 3 ላይ እንደሚናገረው እናንተ እግዚአብሔር ቤተ መቅደስ ናችሁ እናንተ የኢሎሂ ማደሪያ ናችሁ ሸካይና የኢሎሂ ማደሪያ ግሎሪ የግሎሪ የክብሩ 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 ማደሪያ እናንተ ተዚ ማደሪያው ምን አረጋው እራራለታለሁ ይላል ከተማይቱን በጉብታ ላይ ትሰራለች ኢየሩሳሌምን መታችሁ ብታዩት ተራራ በተራራ ላይ ነው ያለው የእስራኤል ከተማዎች አብዛኞች በተራራ ላይ ናቸው በከፍታ ላይ ናቸው 205ቶ ዘመን በምረበዳ የአመድ መጥፊያ የነበሩ ዛሬ ተራሮች አጨብጭበዋል አለምልመዋል ማአዛቸው ያውዳል ህፃናት ይጫወቱባቸዋል መብራት በመብራት ለተቀን ብርሃን ነው መቼ ጌታ አሰባ ኤሎሂም ይሮሜም ከፍ ይበል ተብሏላ እሱ ከፍ ሲል ሁሉ ይተካከላል ምን አለ አዳራሹም እንደ ድሮው የሰው መኖሪያ ይሆናል ዛሬ በአማካኝ በእስራኤል ውስጥ ቢያንስ ቢያንስ ሁለት ሚሊየን ህዝብ በአመት ውስጥ ይጎበኛታል ቢያንስ ቢያንስ ይህ አንስተኛውን ነው ምነግራችሁ በየቀኑ የማይመጣ የዓለም ህዝብ የለም አለምን የምታያት እስራኤል ነው ግን እኮ እስራኤል የአመድ መጥፊያ ነው የነበረች ኪዳን ያለው ሰው ለጊዜው ሁኔታዎች የጨላለሙ ቢመስልም ቀኑ አይጨልምበትም ለእናንተ መልክቴ ይሄ ነው አይጨልምም ኤሎሂም ከእናንተ ጋር አለ ምርኮ ይመለሳል ምርኮ ይመለሳል ምንድ ነው የሚለው ከእርሱም ዘንድ ምስጋናን የምስጋናና የዘፋኞች ድምፅ ይወጣል ይልና እኔም አበዛቸዋለሁ ከ1948 ዓ ም ጀምሮ የእስራኤል ህዝብ ሰ ዓመቱን ሲያከብር አሁን 6 ሚሊዮን ደርሷል ሲጀምሩ 3 300 ነበሩ ኢትዮጵያን እንኳ ዛሬ ከ150 በላይ ቤተ እስራኤሎች ኢትዮጵያን በእስራኤል ይገኛሉ አበዛቸዋለሁ ለምን ቢባል ህዝቤን ከአራቱ ማዕዘን በፉጨት እጠረዋለሁ እንዴት በድንቅና በታም እንደ ንስር ክንፍ ይሸከማቸዋሉ ይህን ንስቅኤል ሲያየው አይሮፕላን የሚባል ወደ እስራኤል ስመጣ በእናንተም ህይወት ውስጥ የሚያስጨንቃችሁ በሽታ ዛሬ ይቀጣል እናንተ የተመረጣችሁ የክርስቶስ ደም የፈሰሰላችሁ አዲስ ፍጥረቶች ናችሁ ተራሳዎች አይደላችሁም ከሞት ወደ ህይወት ከጨለማ ወደ ብርሃ ከመሸነፍ ወደ ማሸነፍ ከመድከም እንሆ ወደ አሸናፊነት ወደ ብርታት የተሻገራችሁ ናቸው ጻድቅ እንደ ደንቦል አንበሳ በድፍረት ይሄዳል ይላል ሀጥ ማንም ሳያሳድደው ይሸሻል የምትሸሹ አይደላችሁም እናንተ ጀግኖች ናችሁ የክርስቶስ አምባሳደር የእግዚአብሔርን መንግስት ለማምጣት መልክተኛ ናችሁ ሴትና ወንድ ልጆቹ ስለዚህ የጠላት ማስፈራራት ድንፋታው የት ሊመጣ እንደ ፈሮን ይሰጥማል ዛሬ የምታዩት ሰራራ የሚመስለው ተራራ ይናዳል ታላቅ ተራራ ሆይ አንተ ምንድነህ እንለዋለን በሸም የሹዋ እቀጠዋለ ይላል አለቃቸውም ከእነርሱ ውስጥ ይሆናል ከዚህ በኋላ በሽታ አይገዛሽም ጤንነት ይገዛሻል ከዚህ በኋላ በአድ ሰው አይገዛም የምትወደውና የምታከብረው መሪ ይገዛል። ጤንነትን ይገዛል ፈውስን ምሪቱን የሚገዛት የምትወደው መሪ ነው የሚሆነው የሚያስጨንቅ መሪ አይገዛም እሱ ምን ይላል ይላል እርሱም ይቀርባል ይሄን እኔም አቀርበዋለሁ ይላል የእስራኤል ቅዱስ እግዚአብሔር ይህን ቃል ባካችሁ በደንብ አንቡት እስከ ኤርማያስ ምዕራፍ 30 ከቁጥር 17 እስከ 22 ያለው ነው ማነበው አሁን እንኳ እያየነው ነው ያለ ነው መሪ ወደ ኤሎሄም የሚያቀርበን አይደለም እንዴ የሚሰብክልን እርቅ አይደለም ሰላም አይደለም አንድነት አይደለም እንዴ ይሄን ቃል እኮ ነው እየሰበከልን ያለ ኤሎሄም እኮ እየመራው ነው ያለ እንደነ ዳዊት እኮ ነው ጥበብ ሰጥቶት እንደነ ሰለሞን እኮ ነው ህዝቡን የሚያሳርፍ ጠላቶቹን ሳይቀር አፍ የሚያዘጋ ጥበብ የሰጠው ኤሎሄም እኮ ነው በእድሜ እንዲሁም ብላቴና ነው ገና ግን ኤሎሂም አቀረበው እርሱም ቀረበ ጌታ ይባረክ ለመሪዎቻችን መጸላይ አለብን እርሱም ይቀርባል ይህስ ባይሆን ወደ እኔ ለመቅረብ የሚደፍር ማን ነው ይላል ኤሎሂም እናንተ ህዝብ ያላችሁ ኔም አምላክ ሆናችኋለሁ ይህ አምላክ ከእኛ ጋር ስለሆነ እኛ የጠላት ህዝቦች አይደለንም የአስጨናቂዎች ተገዦች አይደለንም የሚወዳቸው ይመራቸዋል በምን በፍቅር በርህራሄ በምህረት በቸርነት ይመራቸዋል ይላል እንዴ ወንድማችን ጠቅላይ ሚኒስቴራችን ዶክተር አብይ እኮ መቶ ሚሊዮን የኢትዮጵያን ያንበረከከው በፍቅር እኮ ነው ጌታ የሽዋ አለምን የገዛው ጅራፍ እያስጮኸ አይደለም ጦርነት እያወጀ አይደለም በመስቀል ላይ ተንጠልጥሎ ራሱን ዝቅ አድርጎ የባሪያ መልክ ይዞ መጥቶ ነው ወገኖቼ ትትና የመክበር ምልክት ነው ራሱን ዝቅ የሚያደርግ ከፍ ይላል ተመልከቱ እንዴት እንደከበረ የሰውይ ተመልከቱ ሁለት ለ ሰባት ዓመት ተለያይተው የነበሩ ወንድማማቾችን አገናኘ ፍቅር ኤርትራና ኢትዮጵያን በግብፅና በሱዳን በኢትዮጵያ መካከል ጦርነት ይሆናል ሲባል የነበረውን ተመልከቱ እንዴት እንዳረገበው ትህትና በህይወታችን ትውስን ስንሆን እኔ ግን ወደዛ ወደ ትውቱ በቃሌም ወደሚንቀጠቀጥ መንፈሱም ወደሚሰበር እመለከታለሁ ይላል ጌታ የሚመለከተው ህዝብ ነው በአሸናፊነት የሚሄደው ሞ አሸናፊ ማለት ነው በኦሮመኛ የሚያሸንፍ የሚያሸንፍ የእግዚአብሔር ኃይል በእናንተ ላይ ይመጣል ጤናህን እመልሳለሁ አንድ ምስክርነት ልንገራችሁ ከመጨረሴ በፊት የዛሬ ሶስት አመት አካባቢ ይሆናል ወደ እስራኤል ለመምጣት እየተዘጋጀው እያለ ድንገት ወደ ባዙሩም ሲሄድ ደም እመለከታለሁኝ ደም ይወጣል የማያቋርጥ ደም እና ይሄ ደም ወደ መጸዳጃ ቤት እጅ ቁጭ ስል ይፈሳል በጣም እንደ ነው የሚፈሰው እና እኔ ለባለቤት የማልተናገርኩም እኔ ህክምና ምጃላውቅ ጊዜ ሲያመኝ መጸለይ ነው ልጆችም እንደዛ ነው ያደጉት ይሄ እውነተኛ የሆነ ታሪክ ነው የምነግራችሁ ከዛ ሶስት ቀን አለፈው ይቀጥላል አራት ቀን አለፈው አምስት ቀን አለፈው ይፈሳል የሚያመኝ ነገር የለም ግን እንደሚፈሳል ሰይጣን ምን ይለኛል የደም ካንሰር ይዘዋል ትሞታለ ይለኛል። እና እየጨመረ ሴት ድንጋጤ በውስጥ የገባ እንዴ በእርግጥ ካንሰር ይዞኝ ይሆን ተመልከቱ ሰይጣን በአይምሮችሁ ላይ ነው የሚጫወተው እኔ ስለ ፈውስ እያስተማርኩ ብዙዎች እየተፈወሱ ስጸልይላቸው እኔ ጋር ሲመጣ ግን ማመን አቃተኝ ስለዚህ በውስጤ ምን መጣ ካንሰር ሊሆን ይችላል ስለዚህ ለባለቤቴ ለልጆቼ መናዘዝ አለብኝ የሚል በአንድ ጊዜ ያለኝን አመለካከት ህይወቴን ቀየረው ሰይጣን ጌታ የገስጸውና ዮሐንስ 1 1 ላይ ሌባው ሊሰርቅ ሊያድ ሊያጠፋ እንጂ ህይወት እንዲሆንላችሁ አይመጣም ይላል እኔ ግን ህይወት እንዲሆንላችሁ የተትረፈረፈ ህይወት እንዲሆንላችሁ መጣሁ ይላል ሀይም በሼፋህ የተትረፈረፈ ህይወት ነገሩን ለማሳጠር ሁለት ሳምንት አለፈ በጣም ለባለቤት የልንገራት አልንገራት ደሙ ይፈሳል አያቋርጥም አያመኝም ግን ይፈሳል ወደ ሽንት ቤት ሴት ደም ነው የሚያስቀምጠኝ ከዛ ልክ አንድ ቀን የእግዚአብሔር ቃል ወደ ኤርሚያስ ምዕራፍ 30 ቁጥር 17 ላይ ወሰደኝ እኔ ጤናህን እመልሳለሁ ቁስሌንም እፈውሳለሁ ይላል ኤሎሂም ይሄ ቃል ወደ ውስጤ ሲመጣ ዘለልኩ እንደም ቦሳ ፈነጮሁ አንተ ክፉ ያለ ጊዜ ልትገለኝ የለለኝን ካንሰር ካንሰር ያልክ የምታስዋሸኝ አንተ ክፉ ሰይጣል ከዛሬ ጀምሮ አልሰማ ውሸታም ነህ ፈዋሸ ኤሎሂም ነው ይሄ ደም ውሸት ነው ውሃ ነው ኖርማል ነኝ እያልኩ ማወች ጠዋትም ማታ ጠዋትም ማታ ጠዋትም ማታ ይህንም እያልኩ ይቀጥላል ለምስክር እንዲሆን ለባለቤት ያሳየዋት ባለቤት እይ እንደዚህ ነው ደሚፈሰኝ ሶስት ሳምንት ኑኛል ግን ጌታ እኔ ጤና እንመልሳለሁ ቁስልም ይፈወሳል አረ በኢየሱስም እንዴት አሜሪካ ቁጩ ለን ሀኪም ቤት አሁን አርፈች ቁጩ አንዳንድ ጊዜ ለሰዎች መናገር የሌለባችሁ ለዚህ ነው እምነታችን ይቦረቦራል እሷ ከማዘን ነው ከመጨነቅ ነው ሰላሳ ሶስት ዓመት አብሬያት አብራኝ የተጓዘች ውድህቴ ናት እናቴም ናት ተጨንቃ ነው ፈርታ ነው ግን አልኳትኝ እስካሁን ያልነገርኩ ስለዚህ ነው አሁን ግን ጌታ በሶስት ቀን ውስጥ ያደርቀዋል አልኳትኝ በጌታ ፊት ነው የምነግራችሁ በሶስተኛው ቀን ደረቀ እስካሁን ድረስ ነፃ ነኝ ወደ እስራኤል መጥቼ ሙሉ ምርመራ አደረግኩኝ ምንም ነገር የለብኝም ወገኖች ኢየሱስ ክርስቶስ ጌታ ነው የሽዋ ሁዋ አዶን ፈዋሻችን እርሱ ዛሬም ሕያው ነው በመገረፉ ቁስል ተፈውሳችኋል ሲል መጽሐፍ ቅዱሱን ለማሳመር የተቀመጠ ቃል አይደለም በእርሱ ቁስል እኛ ተፈወስን ሲል ይሄ ሕያው ቃል ነው ትኩስ የሆነ መድኃኒት ነው ስለዚህ ወገኖቼ ዛሬም በበሽታችሁ ላይ የሚፈውሳችሁ ጤናችሁን የሚመልስ ኤሎሂም አለ ድንቅና ተአምር የሚያደርግ አምላክ በሰማይ አለ አጠገብሻ አለ አጠገብህ የእስራኤል ቅዱስ ኤሎሄም ይባርካችሁ ኤሎሂም ትልቅ አምላክ ስለሆን ካመሰግንሃለሁ በእርግጥ አንተ ፈዋሽ አምላክ ነህ በእርግጥ አንተ ሩሩ ነህ በእርግጥ አንተ ህያው ነህ አመሰግንሃለሁ አከብረሃለሁ ጌታ ይህ የፈውስ ቃል በልጆች ላይ ዛሬ ይተላለፍ ጤናቸው ይመለስ ቁስላቸው ይፈወስ ኃይላቸው ይታደስ ምርኳቸው ይበዝበስ ይመለስ በጌታ በኢየሱስ ክርስቶስም ከፍ ከፍ ይበሉ በሃይ በሞገስ ቀባቸው ወደ ተራራ ከፍ ይበሉ በዝና በሞገስ አውጣቸው ባድማ የሆነው ሕይወታቸው በበረከት ይሞላ በመንገድ የሚያልፍ በረከት ይምጣ ጤናቸው ለዘላለም ይታደስ ከዚህ በኋላ አይታመሙ ሰይጣንም አያግኛቸው በሸሜሽዋ በደም ከለልኳቸው አሜን ይባርከህ አዶናይ በይሽመረሃ ያኤር አዶናይ ፓና በለኻ በይሆኔኻ ይሳ አዶናይ ፓና በለኻ በያሲምልሃ ሻሎም ኤሎሂም ይባርካችሁ ይጠብቃችሁም ኤሎሂም ፊቱን ያብራላችሁ ይራራላችሁ ኤሎሂም ፊቱን ወደ እናንተ ያንሳ ሰላምን ይስጣችሁ ሁልጊዜ ልብሳችሁ ነጭሁን ቅባትም ከራሶቻችሁ ላይ አይታጣ ባረኳችሁ ለዘላለም ብሩኩኑ አሜን ሻሎም በሚቀጥለው በሌላ ትምህርት እስከምንገናኝ ጌታይ ባርካችሁ ሻሎም ከኢየሩሳሌም Shabat Shalom Shabat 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 shabbat, Shalom Shabat Shalom Shabat Shalom Shabat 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 Shalom Ab Israel Ab Israel